ሃይ ሃይ ሰላም እንዴት ናችሁ ተማሪዎች? በዛሬው ትምህርታችን ስለ ፒሪዮዲክ ቴብል እናያለን። ፒሪዮዲክ ቴብል ወይም ጊዜያዊ ሰንጠረዥ ስለ ግሩፒንግ ኦፍ ሳብስታንስ ከማየታችን በፊት ፒሪዮዲክ ቴብል ማየት አለብን። ምክንያቱም ፒሪዮዲክ ቴብል ላይ ኤሌመንቶች ሜታልም ነን ሜታልና ሜታሎይድ የሚባሉት አንድ ላይ ተደልድሎ እናገኛቸዋለን። እዚህ ጋር የምታዩቸው በስተግራ በኩል ከዚህ ጀምሮ ከሃይድሮጂን በስተቀር ሊቲየም በርሊየም እያለ እስከዚህ ያሉት ሜታሎች ናቸው ወይም ብረታማ ንጥረ ነገሮች ናቸው። ሌሎቹ ደግሞ ፒሪዮዲክ ቴብል ላይ በስተቀኝ በኩል ያሉት ካርበን፣ ናይትሮጂን፣ ኦክሲጂን፣ ፍሎሪን እያለ እነዚህ ሙሉ በሙሉ ነን ሜታሎች ናቸው ወይም ብረታማ ያልሆኑ ንጥረ ነገሮች ናቸው። ሌሎቹ ደግሞ እዚህ ላይ መሃል ላይ የምታዩቸው ቦሮን፣ ሲሊኮን፣ ጀርማኒየም፣ አርሰኒክ፣ አንቲሞኒ፣ ተለሪየም እና ፖሎኒየም ይባሉ ሜታሎይድ ይባላሉ። ሜታሎይድ ማለት የሜታሉን እና የነን ሜታሉን ባህሪ የያዙት ሙሉ በሙሉ ነን ሜታል ያልሆኑ ወይም ሙሉ በሙሉ ሜታሎች ያልሆኑ ማለት ነው። ፒሪዮዲክ ቴብል ላይ እንድስታዩቸው ኤሌመንቶች ለምሳሌ ሃይድሮጂን በኤች ብቻ ነው ሪፕሬዘንት የተደረገው። ኤሌመንቶችን ጊዜያዊ ሰንጠረዥ ላይ በሲምቦል ማስቀመጥ የተፈለገበት ምክንያት አንደኛው እዚህ ጋር ወደ 118 የሚሆኑ ኤሌመንቶች ናቸው በአንድ ፒሪዮዲክ ቴብል ላይ ያሉት። እነዚህን ሙሉ ኤሌመንቶች ስማቸው ሙሉ ከተጻፈ በአንድ ፒሪዮዲክ ቴብል ላይ ማስቀመጥ አይቻልም። ቦታን ይፈጃል ማለት ብዙ ቦታ ይወስዳል። ጊዜንም ለመቆጠብ ኤሌመንቶቹን በሲምቦል ማስቀመጥ አስፈላጊ ሆኖ ተገኝቷል ማለት ነው። እነዚህ ኤሌመንቶች አብዛኞቹ በተፈጥሮ የተገኙ ናቸው። ማዕድናት ከመሬት ተቆፍሮ የተገኙ ናቸው። የተወሰኑት ደግሞ ሰው ሰራሾች ናቸው። አንዳንዶቹ ደግሞ ሰው ሰራሽ ሆነው ግን ሲም አሰያየማቸው ወይም ሲም አሰጣጣቸው የተገኙበት ቦታ ከቦታ አንጻር ሲም ይሰጣቸዋል ወይም ያገኘው ሳይንቲስት ጋር አያይዘው ሲም ይሰጣሉ ማለት ነው። ተማሪዎች አሁን እዚህ ጋር ፒሪዮዲክ ቴብል የምናየው ንጥረ ነገሮች ለሶስት እንደሚከፈሉ ለማየት ብቻ ነው። ስለ ፒሪዮዲክ ቴብል ጸባይ፣ ስለ ንጥረ ነገሮች ባህሪያት እና እንዴት ፒሪዮዲክ ቴብል ላይ እነዚህ ሁሉ ወደ 118 የሚሆኑ ንጥረ ነገሮች እንደተደለደሉ ራሱን የቻለ ቻፕተር ስላለ ስለ ፒሪዮዲክ ቴብል ላይ ስለ ፒሪዮዲክ ቴብል በደንብ እንማራለን። ነገር ግን አሁን እዚህ ጋር ማየት ያስፈለገን ንጥረ ነገሮቹ ለሶስት እንደሚከፈሉ እነሱ ሜታልስ ወይም ብረታማ የሆኑ ንጥረ ነገሮች የምንላቸው እዚህ ጋር ከሃይድሮጂን በስተቀር ከሊቲየም ጀምሮ እስከዚህ በቢጫ ሃይላይት የተደረጉት ሙሉና እነዚህም ብረታማ እንደሆኑ፣ ሌሎቹ ደግሞ ሜታሎይድ የምንላቸው በብረታማና ብረታማ ካልሆኑ ንጥረ ነገሮች መካከል ላይ ያሉ እነዚህ እነ ቦሮን፣ ሲሊኮን፣ ጀርማኒየም፣ አርሰኒክ፣ አንቲሞኒ፣ ተለሪየም እና ፖሎኒየም እነዚህ እንደሆኑና ከዚህ ወደ ቀኝ በኩል ያሉት ደግሞ ነን ሜታልስ ወይም ብረታማ ያልሆኑ ንጥረ ነገሮች እንደሆኑ ለማየት ነው። ብረታማ የሆኑትን ንጥረ ነገሮች ብረታማ ካልሆኑ ወይም ሜታሎችን ከነን ሜታሎች የምንለይበት መንገድ አለ። ሜታሎች የራሳቸው የሆነ ጸባይ አላቸው። ነን ሜታሎችም የራሳቸው የሆነ ጸባይ አላቸው። እነዚህን ባህሪያት እስቲ አንድ ባንድ እናያቸው።
አንደኛው የሜታል ፕሮፐርቲ ዳክቲቪቲ ነው። ዳክቲቪቲ የምንለው አንድ ሜታል ሲቀጠቀጥ ወደ ክርነት መቀየር። ለምሳሌ ይህንን ብረት ይዩት። ይሄ ብረት ኖርማል ብረት የነበረ ወይም ብረታማ የሆነ ንጥረ ነገር ነው። ይሄን በመዶሻ ሲቀጠቀጥ ወደ ዋየር ወይም ወደ ክርነት ተቀየረ። ይሄ አንዱ ሜታል ከኔን ሜታል የምንለይበት መንገድ ነው። ይሄን ፕሮፐርቲ ኔን ሜታሎች ወይም ብረታማ ያልሆኑ ንጥረ ነገሮች አያሳዩትም። ሌላኛው የሜታሉ ጸባይ ሜላቢሊቲ ነው። ሜላቢል ነው ማለት አንድ ብረት ወይም አንድ ብረታማ የሆነ ንጥረ ነገር በመዶሻ ሲመታ ወደ ጠፍጣፋነት ሲቀየር ይሄንን ሜላቢሊቲ እንላለን። ይሄንን ፕሮፐርቲ ወይም ይሄንን ጸባይ የማሳየት የሚችሉት ብረታማ የሆኑ ንጥረ ነገሮች ብቻ ናቸው። ምክንያቱም ብረታማ ያልሆኑ ንጥረ ነገሮች በጣም ተሰባሪ ስለሆኑ ሲመቱ ወደ ጠፍጣፋነት አይቀየሩም። ቅድም ያየነው ወደ ዋየርነስ ወይም ወደ ክርነትም አይቀየሩም። ሜታሎች ወይም ብረታማ የሆኑ ነገሮች ብቻ ናቸው ይህንን ጸባይ ማሳየት የሚችሉ። ሌላኛው የሜታሎች ፕሮፐርቲ ሻይኒ አፒሪያንስ ወይም የሚያብረቀርቅ አካል አላቸው። ለምሳሌ ይሄ አሁን የወርቅ ስትራክቸር ነው። ወርቅ የማያቅ የለም አይደል? ከእናንተ ማያቅ አለ ልጆች? ወርቅ የማብረቅረቅ ጸባይ አለው ማለት ነው። ይህንን ጸባይ ሌሎች ብረታማ ያልሆኑ ንጥረ ነገሮች አያሳዩም ማለት። ስለዚህ በዚህ መንገድ እኛ በቀላሉ ብረታማ የሆኑ ንጥረ ነገሮችን ብረታማ ካልሆኑ ንጥረ ነገሮች የምንለይበት መንገድ ነው። ሌላኛው የሜታሉ ፕሮፐርቲ ወይም የሜታሎች ጸባይ ሶነሬስ ናቸው። ሶነሬስ ናቸው ማለት ድምፅ ያሰማዩ። አሁን አንድ ሜታል ከሌላ ሜታል ጋር ሲነካካ ድምፅ ያሰማል። ለምሳሌ ሲሞት እንደዚህ ማለት ነው። አንድ ብረት ከሌላ ብረት ጋር ሲገናኝ ወይም ሲነካካ ድምፅ ያሰማል። ይሄንን ጸባይ ሶነሬስ እንላለን። አሁን ያናቸውን ሁሉ ጸባዮች ብረታማ የሆኑ ንጥረ ነገሮች ብቻ ናቸው ማሳየት የሚችሉት። ኔን ሜታሎቹ በፍጹም አሁን ያወራናቸውን ያየናቸውን ጸባዮች ሊያሳዩ አይችሉም። በዚህ መልኩ ሜታሉን ወይም ብረታማ የሆነ ንጥረ ነገርን ከኔን ሜታል ወይም ብረታማ ካልሆነ ንጥረ ነገር በቀላሉ መለየት እንችላለን ማለት ነው። እዚህ ልጆች እንዳትጨነቁ፣ እዚህ ላይ በአንድ እና በሁለት ሌተር ነው ንጥረ ነገሮች ፔሪዮዲክ ቴብል ላይ የተቀመጡት። ይሄንንም ሲምቦል እንላለን። እዚህ ላይ እናንተ ማወቅ ያለባችሁ የትኛው ነው ንጥረ ነገር ብረታማ የሆነ ንጥረ ነገር፣ የትኛው ነው ብረታማ ያልሆነ ንጥረ ነገር፣ የትኛው ነው ደግሞ የሁለቱን ባህሪ ማሳየት የሚችለው ሙሉ በሙሉ ብረታማ ያልሆነ፣ ሙሉ በሙሉ ብረታማ ያልሆነ ወይም ሙሉ በሙሉ ብረታማ የሆነ ንጥረ ነገር የትኛው ነው የሚለውን ብቻ ነው ለየትና ማወቅ ያለባችሁ።